ሰላም እንዴት ናችሁ ሲስማክ ነኝ እንኳን ወደ ቻና ላይ በሰላም መጣችሁ ዛሬ የምናየው ፓስፖርት በኦንላይን እንዴት ማደስ ማውጣት እንደምትችሉ ነው እንደሚታወቀው ባለፈው ሳምንት ኢሚግሬሽን አዲስ ዌብሳይት ላውንች አድርጓል ይህም ዌብሳይት የሚጠቅመን አዲስ ፓስፖርት ለማውጣት ጊዜው ያበቃ ወይም የተበላሸ ፓስፖርት ለማደስ የጠፋ ወይም የተሰረቀ ፓስፖርትን በአዲስ ለመተካት እና ፓስፖርት ላይ የተመዘገቡ ዳታዎችን ለማስተካከል ነው ስለዚህ አገልግሎቱን እንዴት በድረገጹ ወይም በዌብሳይቱ መጠቀም እንዴት እንደምትችሉ አሳያችኋለሁ አብራችሁ ቆዩ ወደ ዌብሳይቱ እንሄዳለን ብራውዘራችሁ ላይ ከሄዳችሁ በኋላ ኢትዮጵያን ፓስፖርት ሰርቪስስ ጂኦቪ ዶት ኢቲ ብላችሁ ትጽፋላችሁ ጉግል ላይ ለጊዜው አይመጣም እኔ በላፕቶፕ አሳየዋችሁ እንጂ በሞባይላችሁም መጠቀም ትችላላችሁ ለሞባይልም ኦፕቲማይዝዱ ነው የተሰራ ዌብሳይት ነው ዌብሳይቱ የተሰራው በኢትዮጵያን ኤርላይንስ ነው እሺ ዌብሳይቱ ላይ ከገባችሁ በኋላ እነዚህ የሚከተሉትን ካርዶች ታገኛላችሁ የመጀመሪያው ስታርት ኒው አፕሊኬሽን ይላል ይሄኛው አፕሊኬሽን ፕሮሰሱን ለመጀመር ነው ሪጂስተር የሚለው የሚጠቅማችሁ ፍሪኩዌንት ፓስፖርት ተጠቃሚ ከሆናችሁ ሁሉ ጊዜ ዳታችሁን ከምትሞሉ እዚሁ ዌብሳይት ላይ ሴቭ ያደርግላችሁ ና ሌላ ጊዜ በምትመጡበት ጊዜ መሙላት አይጠበቅባችሁም ማለት ነው ቼክ ስታተስ ደግሞ የሚለው ሪኩዌስት ያደረጋችሁት ፓስፖርት ምን ላይ እንደደረሰ ቼክ የምታደረጉበት ነው አፕላይ የምታደረጉት ፓስፖርት ቅድም እንደነገርኳችሁ እነዚህን ይመስላሉ አዲስ ኤክስፓየር ያረገ። ፔጁ ደግሞ ያለቀባችሁ ብዙ ጊዜ ቪዛ የምጠይቁ ሰዎች ሌላ ደግሞ ፓስፖርት ዳታውን ቅድም እንዳልኳቸው የስም ስህተት ቢኖር የተወለዳችሁበት ቦታ የመሳሰለ ከሆነ እንዲሁም ፓስፖርቱ ዳሜጅ ከሆነ ከተሰረቀ እነዚህ እነዚህን ሰርቪሶች ታገኛላችሁ ማለት ነው አፕላይ ከማረጋችሁ በፊት እነዚህ ነገሮች ማንበብ አለባችሁ የመጀመሪያው አፖንትመንት ማዝያዝ አለባችሁ እሱ ማለት አሁን እኛ የምናደርገው ማለት ነው አፖይንትመንቱ ደግሞ ኮንፊርም መሆኑን ማረጋገጥ አለባችሁ ማለትም ፔመንት ከፍላችሁ በሲቢኢ በአሞሌ ሊሆን ይችላል በተለያዩ እንደዛ ማድረግ አለባችሁ በቦታ ላይ ደግሞ መገኘት አለባችሁ በኋላ ቬሪፋይ ለመደረግ ዶክመንቱ እንደምታዩት ፐርሰናል አፔራንሲስ ሪኳርድ ይላል እና የመሳሰሉትን እነዚህን ነገሮች ማሟላት አለባችሁ ኦሪጂናል ዶክመንት እና ፎቶኮፒ ያስፈልጋችኋል በአካል በምትሄዱበት ጊዜ ማለት ነው ስለዚህ እስቲ ቀጠሮ ሲዝ በኦንላይን ክፍያም እዚ በሲቢ ብር በሲቢ በአሞሌ እና በነዚህ በመሰሉ ነው የምከፍሉት ስለዚህ አፕሊኬሽን ለመጀመር የጠፋ የሚሆን አዲስ ፓስፖርት የምታወጡም ከሆነ ስታርትን አፕሊኬሽን ትሉት አላችሁ ከዛ እነዚህን ነገር ማንበብ አለባችሁ ለኢትዮጵያ ሴትዝን ብቻ ነው የተፈቀደው የውጭ ሀገር ሴትዝን ያለው እዚህ ላይ አፕላይ አረግም ሞርዛን ዋን ፓስፖርት ማድረግ የለባችሁም በጣም የተከለከለ ነው ስትሪክትሊ ፕሮቤትድ ነው ማለትም ለምሳሌ ጠፍቶባችሁ ከሆነ እንደ አዲስ ስታርት ብላችሁ ሳይሆን አፕላይ የምታደረጉት ሎስት በሚለው ስር ነው ማለት ነው እና ደግሞ እዚጋ ጋር ልክ እንደነገርኳችሁ ኦረዲ ፓስፖርት ካላችሁ ድጋሚ አፕላይ ሳይሆን ለሎስት ወይም ለዳሜጅ በእሱን አፕላይ የምታደረጉት ይችን በደንብ አንብቧት ኦሪጂናል ዶክመንት እና ፓስፖርታችሁን ጨምራችሁ በአካል ስትገኙ መሄድ አለባችሁ ፓስፖርታችሁን መያዝ አለባችሁ ዱሪንግ ኮሌክሽን የሚላችሁ በቦታው የምትሄዱበት ጊዜ ለምሳሌ ፔጅ ያለቀባችሁና ለማሳደስ የምትሄዱ ሰዎች ናችሁ ማለት ነው አዲስ ለምታወጡ ያው ፓስፖርት መያዝ አይጠበቅባችሁም የልደ ሰርተፍኬት መታወቂያ የመሳሰሉትን ነው የምትይዙት ስታርት ትሉታላችሁ ፓስፖርት ነው ማሳደስ ነው የምታደርጉት የጠፋ ወይስ የጠፋው የተሰረቀ ነው ወይስ ደግሞ የፓስፖርት ኮሬክሽን የስም ምናምን የመሰሉ ኢሾዎችን ማለት ነው እኛ አዲስ ነው የምናውጠው ለዚህ ቪዲዮ አዲስ እናረጋለን እሺ መጀመሪያ ላይ የምትመርጡት ያለባችሁበትን ሎኬሽን ነው ወይም ሳይት ሰሌክሽን የሚባለው እኛ አዲስ አባንን ክልል ላይ ካላችሁ የክልልን ትመርጣላችሁ ከዛ በኋላ እዚች ትንሽ ይቆያል እንደዚህ ሰሌክት ሲቲ ስትሉት ላይ መጣ ይችላል ትንሽ እንደዚህ እንትንበሉት ከዚያው እንደምታዩት አዲስ አባ ላይ ከሆናችሁ አዲስ አባ ይመጣል ኦፊሱ ኢሚግሬሽን ነው ኢሚግሬሽን ትመርጣላችሁ ዴሊቨሪ ከፖስታ ቤት ነው የሚወሰደው እንደምታውቁት ሙሉ ዳታዎች እዚህ ጋር አሉ እንደምታያቸው እነዚህን ከፈለጋችሁ ኮንታክት ማድረግ ትችላላችሁ ይዛችሁት ዳታውን ከዛ ኔክስት እንላለን እነዚህን ከሞላን በኋላ እሺ እዚህ ጋር ደግሞ ቀጠሮ የምታስይዙበት ቀን መቼ ይሁን ነው ይህን ነገር ማሰብ ያለባችሁ ቀጠሮ በምታስይዙበት ወቅት ቀድማችሁ መሆን አለበት ምክንያቱም ለነገ የፈለገ ሰው ዛሬ አይደለም አፕላይ ማድረግ ያለበት ቀድሞ ነው ምክንያቱም ስሎቶቹ ወይም አቬላብል የሆኑ ትንትኖች ኦረዲ ተይዟል እንደምታዩት ኖቬምበር ላይ ራሱ ብዙ የተያዛለ አለ እሺ ቀጣይ ወር እናርገው ሙሉ ኖቬምበር ተይዟል እንግዲህ እንደምታዩት አሁን ዲሴምበር ገባን ኦረዲ ከአንድ ወር ዋህላ ነው ያለው እዚህ ጋር ብዙ ሰው አስይዟል ቀድሞ ማለት ነው እስከ ዲሴምበር አስራ አምስት ተይዟል ከኖቬምበር ጀምሮ እንደምታውቁት አሁን ኦክቶበር መጨረሻ ላይ ነው ያለ ነው ገና ኖቬምበር አልገባንም ግን ሙሉ ተይዟል እሺ ለኖቬምበር አስራ ስድስት እናርገውኛ ሰአቱን ይጠይቃቸዋል እዚህ ጋር ሞርኒንግ ካለ ሞርኒንግ ይላቸዋል ለምሳሌ ስለተያዘ ነው ሞርኒንግም እስቲ ቆ ያልተያዘ ንፈልግ ያውላችሁ ሞርኒንግ እዚህ ጋር ለምሳሌ አልተያዘም ስለዚህ በአስራ ሰባት አድርገ ነው ጠዋት የሚፈልግ ሰው ከሁለት ሰዓት እስከ ሶስት ሰዓት ከሶስት ቃራት የመሳሰሉትን እሽኛ ጠዋት እንደዚህ እናርገው ከዛ ኔክስት እንላለን በቀጠሯዎቹ ቀን በሰአቱ መገኘቱ እንዳትረሱ ስለዚህ ሰአቱን ስትሞሉ በጥንቃቄ እዚህ ጋር በጣም ጥንቃቄ መውሰድ ያለባችሁ ምክንያቱም ድጋሜ ደግሞ ለስም ማስተካከል አፕ አድርጋችሁ አርጋችሁ እንዳትጉላሉ እዚህ ጋር ስማችሁን ስትሞሉ በስትክክል በእንግሊዝኛም በአማርኛም በስትክክል ከትምህርት ማስረጃችሁ ጋር መመሳሰል አለበት ለምሳሌ ስኮላርሺፕ አፕላይ የሚያደረግ ሰው ፓስፖርቱ ላይ ያለው የትምህርት ማስረጃው ላይ ያለው መመሳሰል አለበት ያለበዛ አንድ ስፔሪንግ ስተትም ስለሚመልስ ማለት ነው እዚህ ጋር ስማችሁን ትሞላላችሁ እኔ ኦረዲ ፓስፖርት ስላለኝ ደሚ ነገር ነው የምሞላው እዚች ጋር ካላንደር ባይ ዲፎልት ይችን አምጥታችሁ ካላንደሩ ብዙም አሪፍ አይደለም ለአመተ ምረት ሰሌክሽን ስለዚህ እዚህ ጋር መታችሁ ለምሳሌ ኔ 8 ነው የተወለድኩት በፈረንጅ 96 ማለት ነው 1996 ቀን እንዴት እንደሚቀየር ከኢትዮጵያን ካላንደር ወደ ጎሪጎሪያን እንዲሁም ቫይስ ቨርሳ ለመቀየር ከፈለጋችሁ ከዚያ በፊት የሰራውት በኢትዮጵያን የተሰሩ ምርጥ አፕሊኬሽኖች የሚባል ላይ ጥሩ አፕሊኬሽን አለ ኦፍላይን መቀየር የምችሉበት እዛ ካርድ ላይ አስቀምጥላችኋለሁ እዩት እንዴት እንደሚቀየር በአማርኛም ስማችሁን እዚህ ጋር መጽሐፍ እኔ ዝም ስለሆነ እንደዚህ ያስገባለሁ በጥንቃቄ እንዳትረሱ ስልካችሁን ስልካችሁና ኢሜይላችሁን ተጠንቀቁ በተለይ ኢሜይል እንኳን ላይኖራችሁ ስለሚችል ችግር የለውም ግን ስልካችሁ በሱ ነው የሚላክላችሁ ስለዚህ እዚህ ጋር ስታስገቡ በጥንቃቄ መሆን አለበት ይህም ዝም ብዬ ነው የማስገባው ኢሜይል የተወለዳችሁበት ቦታ እነዚህ ው በርዝ ዩኒክ አይዲ ይላል እሱ በርዝ ሰርቲፍኬት ኦፕሽን አለው እዚ ጋር ሁሉ ጊዜ ስትሞሉ ማየት ያለባችሁ ምንድ ነው እቺ አስትሪክስ ምልክቷ እንደምትያት እዚች ጋር አስትሪክስ ያለባቸው እንዳለ መሞላት አለባቸው ካልሞላችሁ ማለፍ አትችሉም ለምሳሌ በርዝደት እዚ ጋር ብዘሉ ትችላላችሁ ስሞች ግን እንዳለ ናሽናልቲ መዝለል አችሉም ኢሜይል መዝለል ትችላላችሁ ለምሳሌ በርዝ ሰርተፍኬት መዝለል ትችላላችሁ እዚ ጋር የስራ ሁኔታም እንዳለ መዝለል ትችላላችሁ ይሄ ሄር ከለር ምናም የሚለው መዝለል ትችላላችሁ አይጠበቅባችሁ መሙላት ልሙሉ ካላችሁ ግን እንደ ተጨማሪ መሙላት ትችላላችሁ ሄር ከለር ብላክ ነው ጀንደራውን ግዴታ ነው ኮኮባ ስላለች ማለት ነው ያገባ ያለገባ የሚለውንም እዚህ ጋር እንደዛው ቁመት ምናምን ኦፕሽን አለው መተው ትችላላችሁ እንዳለ እዚህ ጋር ያሉትን ዳታ ኔክስት ሉታላችሁ ምንም ኤረር አላመጣም እንደምታዩት እዚህ እንደምታዩት ሪጅን ምረጥ ይለኛል አዲስ አበባ ስለሆንኩ እንደዛ ነው ሲቲም ያው ራሱ አዲስ አበባ ነው የሚሆነው ማለት ነው አሁን ሌሎቹን ስቴት ዞን ወረዳ ምና የሚለውን መሙላት አይጠበቅብኝም ምክንያቱም አስገዳጅ አደሉም አስትሪክት ስለሌለበት ስለዚህ መዝለል ትችላላችሁ ይህንንም ኔክስት ማለት ትችላላችሁ ከዛ ጋር ባለስንት ፔጅ ነው ነው የሚለው አቫይለብል ያላቸው ለጊዜው ሰላሳ ሁለት ፔጅ ብቻ ነው ሰላሳ ሁለት ትምህርት አላችሁ ያለውም ማለት ነው ከዛ አላችሁ አሁን ሰመሪ ያመጣላችኋል የሞላችሁት ዲቴይል ትክክል መሆኑን እዚህ ጋር ዋንስ እንትን ከማላችሁ በፊት ቼክ ማድረግ አለባችሁ ከሱ በፊት አንድ የሚያስሞላን ነገር ምንድን ነው የበርድ የቀበሌ መታወቂያ ወይም ኤምፕሎ አይዲም ካላችሁ ይሆናል የሚሰሩ የታደሱ መሆን አለባቸው እነሱን አፕሎድ ማድረግ አለባችሁ ሳይዛቸው ከአንድ ሜጋባይት መብለጥ የለበትም እንዲሁም ፎርማታቸው ይህንን መምሰል አለበት ከአንድ ሜጋባይት ስታነሱ ከበለጠባችሁ እስካን የምታደርጉበት አንድ አፕሊኬሽን አለ የጉግል ስካነር የሚባል እሱን ቴሌግራም ቻናል ላይ ያስቀምጥላችኋሉ ከዛ በኋላ እስካን ያረጋችሁት ኢሜጅ ሳይዝ ከአንድ ሜጋባይት ከበለጠባችሁ አንድ ሳይዝ ኮምፕረስ ማድረግ ያለ ኢሜጅ ኮምፕረስ ብላችሁ መሄድ ትችላላችሁ ጉግል ላይ ሰርች ታደርጋላችሁ የመጀመሪያውን ትመርጣላችሁ በጉግል ፎቶ ስካነር ወይም በሌላ አፕ ስካን ያረጋችሁትን ፋይል እዚች ጋር አፕሎድ ታደርጉታላችሁ ማለት ነው ከዛ ሱ ኮምፕረስ ያረድግላችኋል ማለት ነው ስለዚህ ከአንድ ሜጋባይት በታች መሆኑን ቼክ ማድረግ አለባችሁ ማለት ነው ስለዚህ እኔ አንድ ዝንብዬ ፋይሎች ሰሌክት ላርለ ኢሜጆቹን መጀመሪያ እንዳልኳችሁ በጉግል ፎቶ ስካነር ወይም በሌላ ስካነር በትክክል ስካን አርጋችሁ መታየቱን በደንብ ቼክ አድርጋችሁ እና ደግሞ ፎርማቶቹ እዚህ ላይ ከተጠቀሱት ውጭ መሆን የለበትም ሞስት ፕሮባብሊ ከዚህ ውጭ አይሆንም ብዙ ፎርማት ላይ ነው ሰፖርት ያደረጉት በጣም አሪፍ ነው እነዚህ እነዚህን ካረጋችሁ በኋላ አፕሎድ ትሉታላችሁ ማለት ነው እንደምታዩት አሁን ወደ ሰመሪ ፔጅ ወስዶናል አፖንትመንት ዴታችን ይሄ ነው ሰአቱ የት እንደምንሄድ ይህኔን ጠቅሶንላል እንዲሁም ፐርሰናል ኢንፎርሜሽናችንን አድሬሱን ሙሉ አለ ጋር ይህንን መጨረሻ ሰሚት ከማድረጋችሁ በፊት ቼክ ማድረግ ያለባችሁ ነገር ነው ማለት ነው ከዛ ሁሉም ትክክል ከሆነ ኮንፊርም ትሉትና ኔክስት ትሉት አላችሁ ከዛ ዚህ ጋር ነው መክፈል የምትፈልጉት ይላል እዚህ ሊንክ ላይ እንደምታዩት ታች አሞሌም ሰፖርት ያረጋል አቢሲኒያ የሚላል ለጊዜው ስላላካተቱት ነው ለወደፊት ይኖራል ስለዚህ የምትፈልጉትን ፔመንት ሲስተም ትመርጣላችሁ ማለት ነው ሲቢ ብር ከሆነ ሲቢ ብር ካልሆነ ደግሞ ቀጥታ በሲቢ መክፈል ትችላላችሁ ማለት ነው ስለዚህ ይህን ካላችሁ በኋላ ቪው ዲቴይል ትሉታላችሁ የምትከፍሉት ምን ያህል እንደሆነ 32 ፔጅ ስለመረጥን 600 ብር ነው 64 ብንመርጥ 2186 ብር አካባቢ አርጀንት ኬስ ካለ ደግሞ የሁለቱ 50 ይሰራ ነበር እኛ እሱን ስላላደረግን ቀጥታ ይሄ ነው ስለዚህ ይህን ስንጨርስ አግሪ ኤንድ ኮንቲኒዩ እንለዋለን እኔ ግን አልሎም ምክንያቱም እኔ ኦረዲ ፓስፖርት ስላለኝ ይህንን ስሎት መያዝ አልፈልግም ስለዚህ ይህንን ይመስላል ማለት ነው ጨርሳችኋል ከዚች በኋላ አንድ ኮድ ይልክላችኋል ኮዱን ፔመንት ላይ ከታችሁ መክፈል ብቻ ነው እንጂ አልቋል ፕሮሰሱ ከዛ በቀናችሁ እዛ መሄድ ነው ማለት ነው ኢሜይላችሁና ስልካችሁን ቼክ ማድረግ ኤስኤምኤስ ይልክላችኋል ኢሜይል ከሌላችሁ ችግር የለውም ቅድም እንዳያችሁ ተኔ ዘልየዋለሁ በስልካችሁ ይላክላችኋል ማለት ነው ስለዚህ ሄዳችሁ ፓስፖርታችሁን ቫልዴት ከተደረገ በኋላ ዶክመንታችሁ ፓስፖርታችሁን መውሰድ ነው እንደ ድሮ እንደኛ ጊዜ ወረፋ ምናምን ምናምን የለም በጣም አሪፍ ነው የዛሬው ቪዲዮ ይህንን ይመስላል ፕሮሰስ ስታደርጉ የከበዳችሁ ነገር ካለ ኮመንት ላይ ጠይቁኝ ለመመለስ ዝግጁ ነኝ ይሄ ነገር እንደሚረዳችሁ አስባለሁ ሌሎች ደግሞ እንደዚህ ፓስፖርት ለማውጣት የሚፈልጉ ስላሉ ይህንን ቪዲዮ ሼር አድርጉት ይመቻችሁ በሌላ ቪዲዮ እንገናኛለን ቻው